በፖሊስ ተጠርጥረዋል በተባሉበት የሽብር ወንጀል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ለአራተኛ ጊዜ የቀረቡት የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ለጳጉሜ 5 ቀን 2011 ዓ ም ተለዋጭ ቀጠሮ ተሰጥቶባቸዋል። ፍርድ ቤቱ ተለዋጭ ቀጠሮን የሰጠው ፖሊስ የጠየቀው የ28 ቀናት ተጨማሪ የምርመራ ጊዜ ቀጠሮ ሊሰጠው ይገባል ወይንስ አይገባም የሚለውን የምርመራ መዝገቡን አይቶ ብይን ለመስጠት መሆኑ ታውቋል። የዕለቱን የችሎት ውሎ በተመለከተ ጠበቃቸው ቃለ ክርስቶስ ጌትነት ማብራሪያ ሰጥተውናል፣ እንደሚከተለው ይቀርባል። በዛሬው የችሎት ውሏችን ቀደምነው በክርስቲያን ታደለ መዝገብ ነው። እንደሚታወቀው አቶ ክርስቲያን ታደለ የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊና የሥራ አስፈጻሚ አባል ናቸው። ከተያዙበት ቀን ጀምሮ ዛሬ 56ኛ ቀናቸው ነው። ለፖሊስ 22 ጊዜ 28 ቀናት ተፈቅዶ በዛሬው ቀን ድጋሚ ለችሎት ሲቀርቡ ፖሊስ ተጨማሪ ለ3ኛ ጊዜ 28 ቀናት እንዲሰጠው ለፍርድ ቤቱ ጠይቋል። በምክንያትነትም ያቀረባቸው በአንደኛ ከኢንሳና እንዲሁም ከብሔራዊ መረጃና ደህንነት ማስረጃዎችን ልከው ከኢንሳ ማስረጃው እንደመጣላቸው ነገር ግን ከብሔራዊ መረጃና ደህንነት ማስረጃዎች መምጣት እንደሚቀራቸው፣ በሁለተኛ ደረጃ ደግሞ ያቀረቡተኝ እጃቸው ላይ የተገኘ ሽጉጥ አለ። ይሄን ሽጉጥ በሚመለከት ህጋዊ ነው የሚል ሰነድ ሰጥተውናል። ነገር ግን አማራ ክልል ይሄንን የህጋዊ ሽጉጥ ነው ወይስ አይደለም የሚለውን ከተሰጣቸው ተቋም ለማረጋገጥ እንደዚህ ተጨማሪ ጊዜ ያስፈልገናል። በተጨማሪም የቴክኒክና የሰው ማስረጃዎችን ያሰባሰብን ስለሆነ ተጨማሪ የሰው ምስክሮችንም ለመቀበል ተጨማሪ 28 ቀን ሊሰጠን ይገባል የሚል ነው ያቀረቡተኝ። ይህንን በመርማሪዎች በኩል ከቀረበ በኋላ በተጠርጣሪ ጠበቆቹ በኩል ተጨማሪ ጊዜ ሊሰጠው ይገባን ወይስ አይገባም የሚለው ላይ ሰፊ ክርክር ተደርጓልኝ። በመጀመሪያ ይህ 28 ቀን ሊሰጥ አይገባውም በማለት ነው ያቀረብ ነው። ይኸውም ከመጀመሪያው ቀን ሲያዙ ጀምሮ ተጨማሪ የምርመራ ጊዜ እንዲሰጠው ፖሊስ ያቀረባቸው ምክንያቶች ተመሳሳይ ናቸው። አሁንም ከ56 ቀን በኋላ እነዛኑ በመድገም ነው ፖሊስ እየጠየቀ ያለው። ይህም ህጋዊ መሰረት የለውም። በመጀመሪያ ደረጃ ከሽብር አዋጁ አንቀጽ 29 አንጻር የደህንነት ተቋሙ የሽብር ጉዳዮችን የሚመረምር አካል ነው። ራሱ መርማሪ በሆነበት አካል የፌዴራል ፖሊስ መርማሪዎች ሲቀርቡ ከዛ ማስረጃ መጣለው የሚባልበት አግባብ የለም። መርማሪው አካል ራሱ ስለሆነ ይህንን መሰረት አድርጎ የሚጠየቅ ከደህንነት ተቋም ይመጣል የሚባለው ማስረጃ አግባብነት የለውም። ለኢንሳም የተሰጡተኝ ስልኮች ተገልብጦ ለመምጣት ያንዳንዱ የነበሯቸውን የስልክ ልውውጦች ተጨማሪ ቀን የሚያስፈልገው አይደለም። እስካሁን ድረስ ከተያዙ ጀምሮ ቃላቸውን አልሰጡም። ይህንን ሽጉጥን በሚመለከት በህጋዊ መልኩ የታጠቁት ሽጉጥ እንደሆነ የቱርክ ሰራሽ ሽጉጥ ይህንን ማስረጃ አቅርቦ እያለ ተጨማሪ ጊዜ ቀጠሮ ሊያስጠይቅ የሚያስችል አይደለም። እንደው ህጋዊ ሽጉጥ ነው እንጂ አይደለም እንኳን ቢባል በዚህ ምክንያት ተጨማሪ ጊዜ የሚያሰጥ አይደለም። ይሄ የደንብ መተላለፍ ተብሎ የሚጠራ ስለሆነ በሽብር ጉዳይ ነው ተብሎ 28 ቀን የሚያሰጥ አይደለም። የደንብ መተላለፍ ደግሞ የሚታየው በአዲስ አበባ ከተማ አስተዳደር አቃቢ ህግና ፍርድ ቤት ነው የሚል እንዲሁም ከተያዙበት ዓላማ አንጻር አይደለም ምርመራው እየተደረገባቸው ያለው። ይህንን መሰረት ያደረገ ሰፊ 28 ቀን ሊሰጥ አይገባበትም የሚለውን ተቃውሞ አቅርበና ነኝ። ተጠርጣሪውም እድል እንዲሰጣቸው ጠይቀው ለፍርድ ቤቱ አንደኛ እኔ ፖለቲከኛ ነኝ፣ ይዘውም የታሰርኩት ሌሎች የታሰሩ አባላቶችን ለማናገር ሲሄድ ከዛው ላይ ነው ፖሊስ እንፈልግሃለን ብሎ ያሰረኝ። በቀጣይ ዓመት የሚደረግ ምርጫ አለ ሁላችንም የምንጠብቀው። ስለዚህ እዛ ላይ እኔ በመውጣት ለህዝብ የሚጠቅም ስራ ሰራለሁ፣ ህዝቡንም በማረጋጋት ሰፊ ሮል ያለኝ ነኝ። ሌላው የተናገሩተኝ ተጠርጣሪው አቶ ክርስቲያን ዳኝነት የፍትህ በር ናት፣ ቁልፉ በፖለቲከኞች ከተያዘ ፍትህ ይጠፋንና ፍርድ ቤቱ ይህንን በመረዳት ምንም አይነት ማስረጃ ያልቀረበብኝ ስለሆነ እንደወጣ የሚል አቅርበዋ ነኝ። እንደዚሁም የምርመራ መቅድሙን በጠበቆቹ ስናነሳ የነበረው በ28 ቀን ውስጥ ምን ተሰራ ምን አልተሰራም የሚለው በዝርዝር ይቀረብለን ለፍርድ ቤቱም አቅርበን ስለነበረ ምን እንደሰሩ ፍርድ ቤቱ እያንዳንዳቸውን ለይተው የምርመራ መዝገቡን
እንዲያቀርቡ በተለይም ከዚህ በፊት የሚቀርቡ መዝገቦች ላይ ተጠርጣሪዎችን ከሌሎች ተጠርጣሪዎች መዝገብ ጋር አንድ ላይ ማቅረብ ይሄን ፍርድ ቤቱ ለመመርመር ያስቸገረው ስለነበረ አሁን ያንዳንዳቸው ላይ የተገኘው ማስረጃ ምን ሰሩ በ28 ቀን የሚለውን ዘርዝረው እንዲያቀርቡና ተጨማሪ ጊዜ ሊሰጥ ይገባን ወይስ አይገባም የሚለውን ለመወሰን ለጳጉሜ 5 2011 8 ሰዓት ተቀጥሯል። አመሰግናለሁ።